오늘의 만들어 구모 깔아가지고 대가 별로 왔어. አሁን በትክክል 13 አመትሽ ነው ግን ይታማይ አይታምም አይደል ማለት ሳይዝሽ አንድ አንድ ነገሮችሽ ከዛ በላይ ነው የሚመስለው የብዙ አስተያየት ነው አዎ የብዙ አስተያየት ነው የብዙ አስተያየት ነው የብዙ ኦኬ አስተያየት ነው ማለት ቢሉም ደግሞ አይፈረድባቸው አንድ አንድ ጊዜ ስታስበው አዎ አይፈረድ በኔ ቁመትና በተለይ ትንሽ ወይት አለ ወፈርላለ እኮ ጋይ በታች ስለዚህ ማለት እድሜ እንኳን ማለት ትንሽ ቦን ቢያንስ ውፍረቱ ቢቀርልኝ አሪፍ ነበረ ቀጫጫውን ምንም ቀጫጫውን ቢያንስ ተመስያለሽ አሁን ከነሰውነት ሽሆነና ሰዎች ባብዛኛ አይቀበሉ አዎ የሁለት ልጆች እናት ምንም እንትመስል አይደል አይነት ይመስለኛል እኔ አሁን የማይሆን ነገር በቃ 20 ዝም ብዬ ጋውን ገምት ብባል 24 25 አሁን ብዙ ሰዎች ነው የሚሉት 24 25 ማለት የህብረተሰቡ አስተሳሰብ እንጃ ከፍተኛ እንትን ጫና ብቻ አለ ያው ኮንፊደንስ ኑሮ ካልተቆም እኔ እስከ ነገር ራሱ የምትጠቀሚያቸውን ቃላቶች የህብረተሰቡ አመለካከትና ጫና አለ የ13 አመት ልጅ ጫናና ህብረተሰብ የሚያቀ አይመስለኝም እና በርግጥም 13 ነሽ ወይስ ማለት ጫና አድሮብሻል ብዙ መጻፍ ከማንበብ ሙሉ ሰው ይሆናል ሰው አዎ አናጋሮችን ከሱ ላይ ነው የመረጥኩት ማለት እድሜው ትንሽ ሆኖ አናጋሩ ዝቅ ማለት የለበትም ሁሉ ጊዜ እንደኔም ደግሞ እድሜው ትልቅ ሆኖ እንደ ልጅ የሚያወራ አይደለም ለማለት ተፈልክሽ እንደዛ አይመስለኝም ስለዚህ ስለማነብ በስ ያለው ነው ብዙም ባይሆንም ትንሽ ትንሽ ማለት አሁን ከእድሜ ኩዮች ጋር ኩኩሉ ወይ ሌባና ፖሊስ ምናምን ትጫወቻለሽ ወይስ አይ አልጫወትም አሁን እናጠናለን አዎ ማለት ያኔም ኩዮች ቢሆኑ እናጠናለን ፈተና የፈተና ሰዓት ነው እንጂ እንጫወታለን አዎ እንጫወታለን ለምን አልጫወትም እንዴ እንጫወታለን እንደ ልጅ ሆነሽ ማለት አዎ እኔ ግን የሰማሁት ትምህርት ቤት ውስጥ ራሱ ከተማሪዎች ጋር ስትቀመጪ እንደዚህ መሃል ላይ ትልቅ ስለሆንሽ አርፍዶ የመጣ ተማሪ ወይ ቲቸር አሉ ብሎ ይመለስ ኳላ ነው የምትቀመጪው ይመስለኛል አዎ መሰለፍለፍ የምቀመጥም ኳላ ነው አዎ ማለት ድሮ ሊሰማኝ ይችላል አሁን ግን መጻፍም ትንሽ አነባለሁ ከሰዎች ጋር እገናኛለሁ ይሄ ኮንፊደንሴን አሳድጎልኛል ስለዚህ ምንም አይመስለኝም ስለዚህ ኳላ ሞንሽ ምናምን አሁን 13 አመት ህፃን ልጅ ዝም ብዬ ሳስብኝ 13 አመቴ ላይ ምንድነው በጣም እኮ 13 አመት ነበርኩ በጣም ሩቅ ነው ወርግት ግን እንዳንቺ ሳይዜንም ሳስበው በጣም ትንሽ የነበርኩበት አስተዳደግሽ ላይ እንዴት ነው የእናጡት ወተት ነው ወይስ ፎርሙላ ነው ተጠቀመ የነበረው አይ የእናጡት ያፋፋል እንደዚህ አይ እንግዲህ እኔ በዛር ይመስለኛል ሳስበው ማለት ነው ቤተሰቦችሽ ረጃጅሞች ትልቆሽ አው ረጃጅሞች ናቸው ያባቴ አያቱ ማለት ነው ለኔ ቅድመ አያቴ ረጅም ነበር በጣም ገጠር ናቸው አሁን ሙቷል ያሉን በህይወት ግዙፍ ናቸው በሱ መሰለኝ በዛር ይመስለኛል እንጂ በወተት ምናምን እንጃ አይመስለኝም እኔ ሰማሁት ጫማ የጻናት ሱቅ ውስጥ የለም ማለት ያንቺ ጫማ አው የለም እና ከየት ነው የሚመጣው ወይስ በትዛዝ ነው የሚሰራው አክስቲ ያለሽ ታመጣልኛለሽ ሌላ ደግሞ ኮንዶች ጫማ ቤት ውስጥ ኦ ስለዚህ አሁን አሁን ባለሽ በ13 አመትሽ 42 ነው የምታረጊ አው የልጅ ደግሞ እድገቱ የሚጀምረው 15 ላይ ነው ታውቂያለሽ አዎ እና 25 ላይ ምን ልታረጊ ነው አስበሽዋል ግን አዎ ማለት እኔንም ያሳስበኛል እኔንም ቤተሰቦቼንም አሳስባቸዋል ማለት እንደ እናትና እንደ አባት ሆነ ስታስበው ልጅ ሲቸገር መቼም ዝም ብላ አታየው ያሳስባል ግን አሁን ዋናው ሐሳቤ ምንድነው ጫማ መቸገሩ አለ መቸገሩ ሳይሆን እሺ ከፋር ግን ብቻ ቀሚስ ነው ያረኩት ግን ችግር የለውም ያው ይሄ እንግዲህ በ13 ነው ያው ከውጪ ስፖንሰሮች ካሉ እና መሳን ጫማ ስፖንሰር አረግሻለሁ ብሏል ያው በእነሱ እርዳታ የራስሽን ጫማ እንድትሰራልሽ ማለት ነው አዎ የራሴ በልኬ ማለት ነው ኦ
أي أسب كنا برودي فيت لكن هي عند رسيش تمرش تمركش تعجبي على شر اللي بار دي دي على جوام سيدة نومي أبي ست تعلو برجع قبل شو ولا تاني ودي بيت أي متى أراك برواد سلزي تلقو شيء قرار مثلا بيج أم ما رجعتنا لبس سلاي أوني كيس أنا مدبر لبس أي جزء أرا أي جزء من كل ناي لهتي ما يجزء الله تم كيس أنا مدبر لهتي مرجمت أو بزر نوما بزر نو بيا لكو كده أي جزء ما كتل المدبر على اللبس مو أنت لبس مكان بوزو ما يدلم تأمر ورين تجرو بتاري سوي سيت بوتي كوتش من أنا تاجين تأمر ويندو تشوست جبتة ويم دام كوتش إن جانا تاري كله من أنا كارونة من جا زي سيت بوتي كوتش بابزانيا على جيني من يتأمر أني من مسألة شان ديت زميلين عند قوادني فرنسا غير هيدو كغور بيتوا عند زي فر يا فرنسا بيتسبوش ناتشوا رات بلتو مش أرشال أي فوتو تناستو لاكو لكن لنا يو فرنسا بسلام قبل تشالو كهتي بيت غورو بيتوش غا يهو تو غورو بيتوش ناتشو فرنسا ينا تدردرن فوتو بلو لكن لن أيونا تقلال لچوالي دس سمت اللي جي بك أمولو تعليش تلق لجي واو دس سمت اللي جي ناتش بي دول كلت ودي أو نوسو أنتوشا أسرام مستامت واقونا عندان دي عندي سايز شيء إن عندنا سو لفكرة جاك إلتا يك يخلال منقل لي ندمي أستجع غروشين سبب يخلال. أو. أسرار سوستن دوين شاس هو مهم ده ما يقوم تو. أو. أنا ما أفرج بحشم. أفرج بحشم. أنا من تاجم. جانا زانين لا تقال. جانا نسيتي أراد ليش ما. أجميلو علو. أو. قبل الناس ندمو ما تعرف هذا لهم بس متى ما لفنا. مالت باب زاني وشو يدونا. أرى أسرع سستامت شنو عندي أسرع سمنت لا مالتي من ميروال لا كأي رشونه تكأي روب شنو يرميدوني مال الناس زم تلك هم تالي لنا قرمي متو زم بيعرف أشوال يا مي جوا ين تنين بيلو كارو دمو أسرع دشوال لا أسرع دش مو كرال أول مثال زم بلون دو بكوا ودي جالو بلو من عمن دو ميسا موت على ولاج ناتش كهون اللي جاس كم تالا درس عليك بانشي تنسى بني تنسى السو ودي لا فكر فكرت يا كابو مالتو أي نزي جست يمل لاكف نجارني. يمل تلاكف إيش؟ تلاكف؟ تكوت أو تني ميزاني كوت نبر. من عشو؟ ميزاني كوت نبر ما شيء نبر. مالت إذا أنا سكون كوني درس يوند تكراني أصعب أشيء. ستاسو بس أنا تين نزين نجار من مقبل إذا لما يمرو إنا أي ألف لجن بيوني كوت نزيف شا. لا تفهمني أبداً، سناس رأت أركب يميت كت. أنا ندوم يا يوم نبر فوتونا نكو. أرجو بزهم منو يا ولد أشيو. لجيتواني على فيلا قط فاكشين في الموسكة تنات. أكيد أني أنا نيه لك فاهم نعم بيزانو رو خارتي ونا تاسريوب نبدا. أي لا كالت الكاري ما عرفنا. لا كالت الكاري ترونو. ترونو. لو فرات نعم سبورت عرفنا في تشالات إن ما تعرفنا. يجدوا قصرا سمنت ما مسلم ولا تان لتلج لفكر زق جونش ماله تاري له يراس شالا ما ينورش هاي كان كبرينه ما جابوا متي كونه تمرش بنام هاي منام نص اللي جابه يشلال تدار متي جبت فكر مي جمر سلزي قصرا سوست لاي لكفها عجبا من دالو نجد ياندندو ما وقعنا ياندندو لو لم تيتوشنو مالت وندش بس نسرات بيتايكو ده سيلينيا لهو لو مبرت سام على تنو لاني بتشي دلهم ده زين سيدوش بزوج شوي درس باتشي ميسلونا جارو تشنا تشو أني بتشي دلهم ده زين تلاك كفوت بيتي عاد أتشو بزوج سوو تشالو يما إن جارو وده ما درك على وتو على تنو يا ناس شو نتشجرنا ون من نجار مفلج وكاني ما تكالي ما على تنو سلزي باكاشو سيدو تشاتشينن هذا مسي فارلش باغ بابو ونو يالي تشالش بس راسو ستامو تو عندي تنكر على مكر يستلا لفت مالك يا فكرم كونه بس نسرات بنت أي ترونه بحالاتين بنت أبل ترونه بحالاتين إن نطبق تاج أنا وقام ميازي بنقرا كل أسرار سوستامت أورجانيك كارلسكي بروديوسر وجي إيش عندك كوميسكي عندي تلاك ما نسمو فيفن تبالالك فيفن نشلنا إيش يا ون متعات دمو أسراراتنا إيش أجرم أسرارات تكر كل يوم أسرارات تهينو أيه قادني أشنت قادني أنت أو ما إنه تعلق أنا على مسلم بقوت
ግን ብዙ ጊዜ ማለት ሰውነት ብቻ አትመስኝ ባሳብ በሰድ ብለሻልና እነሱን እንዴት ነው የመምራት ነገር አለ? አዎ ባቅም ይረዳል ማለት ባቅም ማለት ነው ያው ወዳሉኑ ነገሮች የሚሄዱትን ልጆች ለማምከር ወሰናለሁ በቃ ስለዚህ ባለ 14 ቷ ብዙ ነገር ትማራለች ከባለ 13 ቷ ለምሳሌ ልጅስ ከባለ 14 ቷ እንግርም ካራቲስት ነሽ የካራቲውን ነገር ይያየና ወደፊት ምን ለመሆን ታስቢያለሽ ረጅሟ ፓይለት ለመባል አስባለሁ ረጅሟ ፓይለት ለመባል ታስባለች ግን አሁን ሜትር ከ85 ነሽ ወይ ለየት ያለ ፕሌን ካልተሰራ በስተቀር ሰው ላንቺ ብቻ እንግዲህ እና ያለን የዛኔ ይሻለን ከተማርኩ ከጨረስኩ ዲ አይ እኔ ሳስባት የፕሌኑ አበር እንኳን ላንቺ አይደለም እኔ ራሱ ሲሄድ እኔ አንዳንዴ ስገባ ጎንበስ ይያልኩ ነው አንቺ በቃሬዛ ልገቢ ነው አሰብኩት ፓይለት ለመሆን እርግጥ የሆነ ሜትር ከመናም ይባሉ ነገሮች አ እንደው ማጥራ ነው ከሱ አልፍ ያለው እኔ ችግሩስ ማለት ችግር የለውም ግን እኔ ከሱ አልፍ ያለው ሜትር ከ82 ምናምን የጓደኝ ወንድሙ ፓይለት ነው እሺ ሜትር ከ80 ነው ሜትር ከ80 ነው ሜትር ከ80 ማለት ፓይለት ነው ፓይለት አንቺ በ13 አመት ሜትር ከ85 ነሽ አዎ አዎ ነኝ አስል ስለዚህ እንዴት ነው ልትነጂ የምትችው ወዴትስ ነው የምትነጂው እንደዚህ አይ ችግር የለውም እስከዛ እኮ ቴክኖሎጂ ያድጋል ቴክኖሎጂ ያው ያድጋል አይታወቅም በስምሽ ወይ ደግሞ በቆመትሽ ሰራ ይሆናል ዋናው ነገር ፓይለት ለመሆን ነው ፍላጎት አዎ ዋናው እሱ ተጨባጭ ነገሩ ፓይለት ለመሆን ነው ከቤተሰቦችሽ ጋሳውራ አባትሽ ቤቱ ኤርትራ ጦርነት ጉዳት ደርሶባቸው አሁን ባጃጅ ነው የሚነዱት ቤተሰቡን የሚረዱት እሳቸው ናቸው እርሱ ነው አንደኛ እሱን ለማገዝ ነው እንት ፍላጎቴ ማለት ነው ለምን ቢባል ማለት ስታስበው ጫና አለው አዎ እና አንደኛ ፓይለት ለመሆን የፈለኩት እሱን ለማስወገድ ቤተሰቦችን ለመርዳት በጣም ፈልጋለሁ ማለት በዚህ ባቅሜ ሰራለሁ እንደው እኛም ከልጅነታችን ጀምሮ አሁን ምን ትሆናለ ብለሽ ያኔ ብትጠይቀኝ 13 ላይ እርግጠኔ ፓይለት ያልኩበት አጋጣሚ አለ አሁን እነት ፓይለት ነኝ ወይ ነው ጥያቄውና በህይወታችን ምን ጊዜም ፕላን ቢ ያስፈልገናል እርግጣው ለምሳሌ አሁን ያኔ ፓይለት ብዬ ነበር እኔ አሁን ሬዲዮ ፕሮግራም ላይ ድምጼ ባየር ሄዳልና እንደው አንድ ፓይለት ጓደኛ አለኝ እሺ አየር ላይ ነኝ ስል ይደውልኛል አንተም ብሎ አየር ላይ ኛል ነበር እንዴ መቻ አገኘው ይለኛል ማለት አየር ያው አየር ፕላን ቢ ምን አለሽ አሁን ያ ባይሳካ የፓይለቱ ነገር ማለት የስራው ዘርፍ ይለያያል ላንሆንም ልሆንም ይችላል እንደ እግዚአብሔር ፍቃድ ነው በሆን ደስ ይለኛል እንደዛ ካልሆንኩኝ ደግሞ ፓይለት ከፓይለቱ ውጪ እንደዛ ካልሆንኩኝ ሞዴል ብሆን ደስ ይለኛል ፕሮፌሽናል ሞዴል ብሆን ደስ ይለኛል ከዛ በተጨማሪ ደግሞ ማደጎ ባሳድግ ልጆች ደስ ይለኛል በጣም ማደጎ ልጆች ማለት ችግረኛ ቤተሰቦች ልጆች ችግረኞቹ ማለት ነው እናት አባት ምናምን የሌላቸው ማለት ሞዴል ሆነሽ ነው 13 የማደጎ ልጆችን ማሳደግ የምትፈልጊ ወይንስ እንደ ፕሮፌሽን ነው እንደ ፕሮፌሽን በሞዴል ዘርፍ ልጆችን ማሳደግ ትችላለ እንዴት በለኝማ ሞዴል እየተማርክ ብር የምታገኙ ነገር አለ ብሩን ለብዙ ነገር ልካፍለው ትችላለ እኔ ስራ ባይኖረኝም ለወደፊቱ ማለት ነው ቅድ ግን ለቤት ባብዛኛው ከቤተሰቦች ይልቅ እኔ ሳስበው ማለት ነው የማደለው ወደዛ መሰለኝ ቤተሰቦች እንደመርዳት ያለ ነው ግን ባብዛኛው የማደለው ወደዛ መሰለኝ እና ደግሞ ልጆችን ማሳወቅ ፈልጋለሁ እንደዚህ አይነት እናትና አባት የሌላቸው ልጆች እኔ ሞዴል ሁኜ ለነሱ ሌላ ተሰጡ መፈልግ ፈልጋለሁ ለምሳሌ ሞዴል የሚፈልጉ ልጆች አሉ አቅም ኑሯቸው ግን እንደዛ ላይ ሆኑ ይችላሉ እነሱ ነው የምልህ ለዛ ነው ከስራው ጋር ተያያዥነት ስላለው ነው የነገርኩ ስለዚህ ተያያዥነቱ ሞዴል ፓይለቱ ባልሳካ ሞዴል በሞዴሉ ስር ደግሞ ህጻናትን የማሳደግ ሰብአዊነትም አለ ኡፍ ትልቅ አላማ ነው እነሱ እኔ 13 አመታች እኔ 13 አመት ሲሆነኝ ነው ታናሽ እህቴ ተወለደች እንዴት እንደጠላዋት እንኳን እንዳንቺ ማደጎላ ሳድግ አይደለም ልትበላብኝ ነው በሚል ማለት ነው
ትክክለኛ 13 ይሄ ፍቅር ካለ ሁሉም ይቻላል። ፍቅር ካለማ አራት እንጀራ ለሁለት ይበቃል። አዎ እንደዛ ለማለት ማለት ነው። ፍቅር ካለ ምን ችግር አለ? አዎ እንደው ቢደረግልኝ ብለሽ የምታስቢው ለምሳሌ አሁን ባንቺ ደረጃ የሚያድገው ሆርሞንሽ ምንድነው? ከዛ ውጪ የባለሙያ ክትትል የሚያስፈልግሽ ነገር አለ ወይ? የተነገረሽ ነገር አለ? አዎ ሂጃለሁ አለ። በጣም ባለሙያ እገዛ ማድረግ አለብኝ። አሁን በዚህ ውፍረቴና በዚህ ቁመቴ ከቀጠልኩኝ መመጣጠን አለበት ሁለቱ ነገሮች ማለት ነው። ዌቴና ሃይቴ እኩል ካልሆኑ አደጋ ይደርስብኛል እኔ በራሴ ማለት ነው። ተጽዕኖ ይሄ ወገብ የዳሌ እንትን ማለት መሻፈፍ ምናምን የሚደርስባቸው እንትናል ያጥንት ማለት ነው። መሻፈፍ የዳሌ መወላገድ አለ? አዎ አለ። እኩል ውፍረትና ቁመት ካልሆነ ባላንሱን የጠበቀ ካልሆነ አለ። አሁን ውፍረትሽ እየጨመረ ነው የሚለው? አይ ለመቀነስ አስባለሁ። ውፍረቴ ከጨመረ ግን እኔ እንጃ አያድርስ። እኔ ቤተሰባችሁ ችግር ግን የሚመስለኝ አልጋው ነው። የህፃናት አልጋ ላይ አልተኛሽም እስካሁን አይደል? እንደተወለድሽ አዋቂው ላይ ነው። አረ አዎ። ብርድ ልብስ ሙሉውን ትለብሻለሽ? አይ አልጋዬ ትንሽ በለጥለዋል መሰለኝ ሳስብ። እግርሽ ይወጣል? አዎ ትንሽ መሰለኝ። ሌላ አልጋ ይሰራል ነው ችግር የለም። እሱ በሂደት ይስተካከላል። ወይ አልጋና አልጋ መግጠም። አረ በጣም እየሰፋና እያደግሽ የምትሄጂ ከሆነ ማለት ነው። እስቲ እናያለን። በሂደት እናያለን። አዎ 13 ዓመቷ ነው። አላማና ግቧ በጣም ለየት ይላል። በተለያዩ ነገሮች እሷን መርዳት ለሚፈልጉ ያው ጥሪም እያደረገች ነው። እኔም ትልቁ ችግርሽ የጫማ እንደሆነ ነግረሽኛልና በጣም ተወዳጅ ብራንድ ነው። ሶል ሬብል ይባላል። የመጀመሪያ 3 ጫማዎችን በስጦታ መልክ ያበረክቱልሻል። ከዛ በኋላ ደግሞ አታስቢ፣ ትምህርትሽ ላይ ብቻ ትጂ፣ በየስድስት ወሩ አንዳንድ ጫማ አለሽ ተብለሻል። እንኳን ደስ አለሽ። አሁን በየጫማ ቤቱ መንከራተት በቃ ይበቃል ማለት ነው። ለቤተሰቦችሽ በአጠቃላይ ላለው ነገር ምን ማለት ትፈልጊያለሽ? የመጨረሻ ጥያቄ ነው። ለቤተሰቦች ማመስገን ፈልጋለሁ። ሌላም እንዲያርጋችሁ ስለወለዳችሁ። አዎ እሺ። ሌላ ደግሞ ማመስገን ከኔ ጎን ሆኖ ላልተለዩ ሰዎች ጠቅላላ ስም መጥራት አያስፈልግም። ላልተለዩን ጠቅላላ አመሰግናለሁ። እስቲ ጓደኞችሽን ጥሪ። 3 ጓደኞች አብረሽ የሚጫወቱ 13 ዓመት ትክክለኞቹ። እሺ ልጥራ። ግን እንትን ይሆናል ማለት እኩል አይሆንም። ሁሉም ጓደኞቼ ናቸው። ሁሉም አብረውኝ ይጫወታሉ። ይሄ ነገር አንዱን ስሙን ጠርቶ አንዱን መጥራ አሁን በ13 ዓመታችሁ እንዲያስባችሁ ነው። አንዴ ቢገርም ባጭሩ ለሁላችሁም ለጓደኞቼ አመሰግናለሁ ላለሁ። እንጃ እንግዲህ በ13 እንዴት ተናገርሽ፣ በ33 አንቺ ነው ያርገኝ። ለማንኛውም እንግዲህ ህፃን ጽዮን ከሰይፉ ቤቢስ ጋር ላደረገችው ቆይታ ከልብ አመሰግናታለሁ።